ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ በቤት ውስጥ ለእንጀራና ለዳቦ የሚሆን እርሾ አሰራርን ነው። ይህ ስራ ብዙ ጊዜ ተጠይቆ ነበረ። አሁን ይጠቅማል በሚል ሐሳብ ላሳያችሁ ስለወሰንኩኝ ለዳቦና ለእንጀራ የሚሆነውን እርሾ እንሰራለን። መጀመሪያ ወደ ስራ ከመሄድ በፊት እርሾ የሚሆኑ ነገሮች ምንድናቸው? እነማን ናቸው ነው? እርሾ ልናደርግበት ወይም ልንሰራባቸው የምንችላቸው ነገሮች ከተለያዩ የእህል ዱቄቶችና ከአትክልትና ፍራፍሬ መስራት እንችላለን። እኔ ዛሬ የምሰራው ከስንዴ ወይም ደግሞ ከፍርኖ ዱቄት ነው። እዚህ ኦል ፐርፐዝ ይባላል። ባገኘነው ዱቄት ነው የምንሰራው ቅድም እንደገለጽኩት። አሁን ግን ይሄኛው አቅርቤ ያለው በዛ ሰርቼ አሳያቸዋለሁ። ምንድነው ማንኛውም መብቀል የሚችል ነገር ሁሉ እርሾ ይሆናል። በተለያየ ምክንያት መብቀል የማይችል እርሾ ሊሆን አይችልም። ትዝ ይላችሁ እንደሆነ ስለ አበኖ ቋቆል ሳስተምር የአኩሪ አተር እንዲበቅል አድርጌው አልበቀለልኝም። ለምሳሌ አሁን ያን ኩፍ አድርገን እንስራው ብንል አይሆንልንም እና መብቀል የሚችል መሆን አለበት። እንደገና ንጹህ መሆን አለበት። የተበላሹ እህሎች አሉ፣ ከጊዜ ማነስ የታጨዱ ሊኖሩ ይችላሉ። እነሱ ላይሆንልን ይችላሉ። ሌሎቹ ግን ይሆናሉ። እርሾ በምንሰራበት ጊዜ የአየሩ ሁኔታ ይወስነዋል። ኩፍ አድርገን በምንዘጋጅበት ጊዜ ታውቁታላችሁ። ቶሎ ለመፍጠንና ላለመፍጠን የእርሾ ሁኔታና የአካባቢው የአየር ሁኔታ የቤት ውስጥ የሙቀቱ ሁኔታ ይወስነዋል፣ ለመፍጠንም ለመቆየትም። ሌላው ደግሞ እርሾን ኩፍ አድርገን ለመጠቀም በምንፈልግበት ጊዜ ብዛትና ማነስ እንደ ፍላጎት ነው የሚሆነው። እርሾ ማለት መነሻ ማለት ነው። ለመነሻ የምንሰራቸው ነገሮች ሁሉ ትንሽ መሆን አለባቸው። ምናልባት እኔ መነሻ አልፈልግም እስቲ አንዴ ላውካ ብላችሁ የምትሰሩት ከሆነ አሁን እኔ ባሳየኋችሁ መንገድ ሊሆን ይችላል፣ ግን ጊዜን ይፈልጋል። እንደ መሆምጠጥ እንደ መውካት መሆን አለበት። መጀመሪያ የቦካ አፍለኛ ነው የሚሆነው። ቀጥሎ ደግሞ መካከለኛ ነው የሚቦካው። ሶስተኛው ውሃ እስከ ማጥለል ድረስ ሊቦካ ይችላል። ያ እስከ በቂው ቦክቷል ማለት ነው እና እኛ ነን ልንወስነው የምንችለው። ለምሳሌ አሁን ለእንጀራ ማውኪያ፣ ለዳቦ ማውኪያ አፍለኛ አይሆንም። መጀመሪያ እንዲነሳ አድርገን የሰራነው እርሾ ሊሆንልን አይችልም። ስለዚህ መሆምጠጥ መቻል አለበት በደረጃው። ለምሳሌ ያህል በአፍለኛ የምንሰራቸው እንደ አነባበሮ ያሉ በጣም በሆመጠጠ እርሾ ባይሆንና እንደገና ደግሞ ባናበዛበት፣ የሆመጠጠ እርሾም ቢሆን አብዝተን ባናወካበት ለጣሙ ቆንጆ ይሆናል። እና እንግዲህ ምንም ነገር ይሁን ዱቄትን እንደ ቂጣ ወይም ደግሞ እንደ ቀለጦ ያልቦካ ነገር አድርገን ከመጠቀም ይልቅ የቦካ ለጣዕምም ለመልክም ስለሚመቸን ለአበላልም ስለሚመቸን ይጠቅመናል ማለት ነው። ስለዚህ የዳቦ እርሾ ከውጭ የምንገዛቸው ወይም ደረቅ እርሾ የሚባለው አለ። ያንን ከመጠቀም ይልቅ በዚህ መጠቀሙ ይመረጣል ብዬ እላለሁ። ለምንድን ነው ይሄንን የምልበት ምክንያት? እንደፈለግን በፈለግነው አይነት መጠቀም እንችላለን። እንደፈለግን ስል ለምሳሌ ከአትክልት ወይም ከፍራፍሬ እንሰራለን ብያለሁ። እነዛን በምንሰራበት ጊዜ በተለይ ከፍራፍሬ የምንሰራቸውን እርሾች ስንሰራ ለመጠጥ በአብዛኛው እንጠቀምበታለን። ከዛ በኋላ በአይነታቸው ስንሰራ ይመረጣል። የእህል እርሾም ቢሆን ለምሳሌ የጤፍ እርሾ ወይም የበቆሎ እርሾ ይሄንን ተጠቅመን ለራሱ በራሱ ብንጠቀም፣ ጤፍን ለጤፍ የበቆሎን እርሾ በበቆሎ ቢሆን ይመረጣል። ካልሆነ ግን ምንም ችግር የለውም። እንደ መነሻ ስለምንጠቀም በሁሉም ትንሽ እርሾ መጠቀም እንችላለን ማለት ነው። ሌላው ዋናው ትልቁ ነገር እርሾን ሊያሰኝልን የሚችለው ምንድነው? ጊዜያት ነው። ቀናትን ያስፈልገዋል፣ ቆይታን ያስፈልገዋል። የእርሾ አቦካክ ጉዳይ ደግሞ እንደየእህሉ ይለያያል። ቶሎ የሚቦካለ፣ ቶሎ የማይቦካለ። እነዚህን ካወቃችሁ በዛ መልኩ መሞከርና መጠቀም ትችላላችሁ። በተለይ የዚህ እርሾ አሰራር እርሾ በማናገኝበት ጊዜ ወይም አካባቢ ወይም ደግሞ ስንፈልግ ሊጠቅም ስለሚችል ያንን በማሰብ እኔ ዛሬ ሰርቼ አሳያቸዋለሁ። እጄን ታጥቤ አድርቄያለሁ።
ይህንን እርሾ ለመስራት የሚያስፈልገኝ ነገር የፍርኖ ዱቄት ወይም ኦል ፐርፐዝ ነው። ይሄኛው የአናናስ ጭማቂ ነው። እቤት ጨምቄው ነው። ይሄ ሊጡን አስቀምጥበታለሁ። ስለ አናናስ ጭማቂው እኔ ቤት ነው የሰራሁት። ከውጭም የሚገዛው የአናናስ ንጹህ ጭማቂ ሊሆን ይችላል። እኔ የቤት ነገር ስለምወድና ስለሚመቸኝ ነው። ያልተመቸው ያልፈለገ እንደፈለገ መጠቀም ይችላል ማለት ነው። እና አሁን ስራዬን እጀምራለሁ። ዱቄቱን እለካለሁ። ከዛ በኋላ በአናናሱ ማውካት ነው እንደ ውሃ ተጠቅሜ። ቀስቀስ እያልኩ ጨምራለሁ በጣም እንዳይቀጥንብኝ። እሺ እንደዚህ ላላ አርጌ አብኩቻለሁ። ላላ ያለና ወፈር ብሎ የተቦካ እኩል ቀን አይወስድም፣ ይለያያል። ወፍራሙ ሊጥ ቶሎ ኩፍ አይልም። ቀጠን ያለው ደግሞ ቶሎ ኩፍ ይላልና ለዛ እንዲረዳው ብዬ ቀጠን ወይም ላላ አርጌ አብኩቻለሁ እና እሽት አርጌዋለሁ። አሁን ማብኪያ እቃ ላይ እከተዋለሁ ማለት ነው። እስቲ እንደሚመቸኝ ላርገው። እንደዚህ ይሻላል። ይሄውና ኩፍ የሚሉ ነገሮች ሽፍን ክድን ብለው መቀመጥ ስላለባቸው በዛ መልኩ ነው ያድርጌዋለሁ። እናንተም እንደዛ ታደርጋላችሁ። አሁን ይሄ የቆይታው ጊዜ አሁን ከጀመርኩበት ሰዓት ጀምሮ እስከ 12 ሰዓት አቆየዋለሁ። በዛን ሰዓት ለእናንተም ማሳያችኋለሁ። በ12 ሰዓት ወይ በደንብ ኩፍ ይላል ወይም ደግሞ ኩፍ ማለት ይጀምራል። ለምን? እንደየ አካባቢው ሙቀት ስለሚለያይ እንደ እህሉም ስለሚለያይ እና እስከዛ ሰዓት ድረስ አስቀምጠዋለሁ። እንገናኛለን። ተመልካቾቼ እንደምን ዋላችሁ? ከ12 ሰዓት በፊት ያቦካነውን የእርሾ ሊጥ አሁን እናየዋለን። እንዴት እንደሆነ ልክፈተውና እዩት። አሁን እንግዲህ አይታችሁታል፣ ኩፍ ብሏል። ምንድነው አሁን የማረገው? ትንሽ ዱቄት እስቲ ልጨምርና ምን ያህል አብሮ ደግሞ ኩፍ እንደሚያደርገው እናያለን። ዱቄቱን የመለካቱ ጉዳይ ምንም ችግር የለውም። እኔ ለአሰራር እንዲመቸኝ ብዬ ነው እንጂ በፈለጋችሁ ትንሽ መጠን መስራት ትችላላችሁ። እስቲ ይሄን ይበቃኛል። ምን ያህል ሌላ አዲስ ዱቄት ሲጨመርበት ኩፍ ያደርጋል የሚለውን እናያለን። እንዳያስቸግር ውሃውን በዛ አረጋለሁ ቀጠን እንዲያደርገው ሊጡ። ዱቄቱ አንድ አይነት ነው።
የፍርኖ ዱቄት ወይም ኦል ፐርፐስ። ወፈር ማድረግም ይቻላል ሲቦካ፣ ግን ቀጠን ሲል ቶሎ ኩፍ ሊል ስለሚችል ነው። ይኸውላችሁ ለምሳሌ ይሄኛውን እርሾ በመሰራበት ጊዜ በእጄ አውክቸው ነበር፣ ትንሽ በርከት ስለሚል ከዚህ ማለት ነው። እና በማንኪያም ውሃውን በርከት አድርጋችሁ እንደዚህ አድርጋችሁ ማውካትም ይቻላል በቀላሉ። አሁን እጨምረዋለሁ። በደንብ አቀላቅልና ክድና አድርጌ አስቀምጠዋለሁ መልሶ ኩፍ እስከሚል ድረስ። ዱቄቱን ከጨመርኩበት በኋላ 12 ሰዓት ሆኖታል። በፊት 12 ሰዓት አንድ ላይ 24 ሰዓት ቆይቷል ማለት ነው። ይሄ እርሾ ሽታው በጣም ቆንጆ ነው። አናናስ አናናስ ነው የሚለው። እኔ አንዳንድ ጊዜ አፍለኛ ነገር ስፈልግ እንደዚህ አድርጌ ሰራና ኮፈፍ ሲል እጋግራለሁ። ቂጣም ይሁን አነባበሮም ይሁን ቆንጆ ነው በአናናስ ሲቦካ። እናንተም እስቲ ሞክሩት። እና እንግዲህ ልነግራችሁ የምፈልገው ምንድነው፣ ምን ጊዜም የሚቦካ ነገር ሁሉ ቦታ ይፈልጋል። ያ ማለት ምንድነው፣ ትንሽ ነው ብላችሁ ትንሽ እቃ ካረጋችሁ የሊጡን ማነስ አይታችሁ ሊፈነዳ ይችላል። እንደ ልቡ ደግሞ ኩፍ ሊል አይችልም። ስለዚህ ክድንና ሽፍን ያለ እቃ ትልቅ እቃ መሆን አለበት እንደ ዱቄቱ ብዛት። ሌላው ደግሞ ይሄ እርሾ አሁን ለጤፍም ይሆናል። ይሄኛው ነጭ ስለሆነ ነጭ ጤፍና የዚህ ይመሳሰላል። ምናልባት ለጥቁር ጤፍ እናርገው ብንል እንደ ሀገራችን እንደ ባህሪያችን አይ እንጀራውን ያበላሽብናል ብለን ልናስብ እንችላለን። ትንሽ ስለሆነ ምንም ማለት አይደለም እና መጠቀም ይቻላል። ከተቻለ ጥሩ የሚሆነው ሁሉም እህል በራሱ ቢሆን ይመረጣል። እንደገና እንደ ቅድሙ ደግሞ ለጣዕምም የሚጨመር ካለ ጨምረን አብክተን መጠቀም እንችላለን ማለት ነው። እና ሌላው ይሄ ባናናስ ነው ያቦካሁት። በውሃ ብቻ አብክታችሁ እርሾን መስራት ይቻላል። ልዩነቱ ምንድነው? ያናናሱ ኩፍ ለማለት ፈጠን ይላል። በውሃ የተቦካው ቀን ይጨምራል፣ ይቆያል። ይሄ ነው ልዩነቱ እንጂ ማድረግ ትችላላችሁ። እስከ ስንት ቀን ይቦካል የሚለው ምንድነው የአካባቢውና የቤቱ ሙቀት ስለሚወስነው እናንተ ኩፍ ማለቱን አረጋግጣችሁ አይታችሁ አሽታችሁ በቂው ሲሆን መጠቀም መቻል ነው። ይሄ እርሾ ከምትጠቀሙበት በላይ ከሆነና ለሌላ ጊዜ መጠቀም ከፈለጋችሁ ሲበቃው ክድን አድርጋችሁ ፍሪዝ ታስቀምጡና ስትፈልጉ ትጠቀማላችሁ። እንደገና ማባዛት ትችላላችሁ። ይሄ አሁን ቢያልቅባችሁ ትንሽ እርሾ እዚህ ታስቀሩና ሌላ እንደ ቅድሙ እኔ እንደጨመርኩት ዱቄት ጨምራችሁ ማባዛት ትችላላችሁ። ዱቄት ጨምሬ ያሳየኋችሁ ለዛም ይጠቅማል ብዬ ነው። ስለዚህ የኔ እርሾ አፍለኛ ስለሆነና በደንብ ስላልቦካ መውካት ስለሚቀረው እንዲቦካ ክድን ሽፍና አድርጌ ቀን ሰጥቼ አስቀምጠዋለሁ። ስለዚህ የዛሬውን የእርሾ ስራ ሰርቼ ጨርሻለሁ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩ።